ከሰማይ የወደቀው ሩቅ ውዱቅ የተራቆተ የወደቀ የሆነው ዲያብሎስ እርሱና ሰራዊቱ በቀደመ ወራት ያልተሰጣቸውን ሽተው በድለው ከየነገዳቸው ከየክብራቸው ተዋርደው ጸጋቸው ተገፎ ወደቁ። እነርሱ ከሰማይ ወደ ምድር በወደቁበትና በተዋረዱበት ወቅት ጨርሶ ከመላእክት ወገን ያልሆነ ሌላ እጅግ ያማረ የተዋበ ፍጥረት በፍጥነት ወደ ፍጹምነት ክብር ሲገሰግስ ሰይጣን ተመለከተ። ወዳቂው ዲያብሎስ ተነሽውን አዳም በክብር ከፍ ከፍ ሲል ተመለከተው፣ በቅንዓት እሳትም ተንገበገበ። በአምላኩ አርአያና አምሳል የተፈጠረ ከምድር አፈር ተገኝቶ ከመላእክት እጅግ በጥቂት የሚያንስ ታናይ ሲሆን ታላቅ የሆነ ግሩምና ድንቅ ፍጥረት ሲያይ የወደቀው መላእክት ተቆጣ። በሰው መፈጠርም ቀና። የሰው ልጅ ከመላእክት በሚያንስ ደካማ ሥጋ ተፈጥሮ ታላቅ ክብርን ሲጎናጸፍ ሲያየው በቅንዓት ተሸነፈ። ሊገዳደረው በማይችለው በፈጣሪው ላይ እንኳን ለመቅናት ድፍረት የነበረው ዲያብሎስ አዳምን ሲያይ ለአንተማ አላንስም በሚል ትዕቢት በቅናት ተነሳ። ጠቢቡ ሰለሞን በመጽሐፈ ጥበብ ምዕራፍ 2 ቁጥር 24 ላይ በዲያብሎስ ቅንዓት ሞት መጣ ወደዚህ ዓለምም ገባ እንዳለ እርሱ ከመላእክት መካከል ተወርውሮ መጣሉን እያየ ምድራዊው አዳም ቀስ በቀስ ወደ መላእክት ኅብረት ሲወጣ ማየትን መቋቋም አልቻለም። በሰው ክብር የቀናው ዲያብሎስ እርሱ እንደወደቀ የሰውን ልጅን ሊጥል በቁጣ ተነሳ። ወደ ሔዋን መጥቶ አሳቢ መስሎ ሲያታልል እንደ እግዚአብሔር እንድትሆኑ ብሎ አሸ እንጂ ሰይጣንስ የፈለገው የሰው ልጆች እንደ እግዚአብሔር እንድንሆን ሳይሆን እንደ እርሱ እንድንሆን ነበር። እርሱ አምላክ መሆን እንደ ሻተ እንድንሻ፣ እንደ ተዋረደ እንድንዋረድ፣ እርሱ ከስፍራው እንደ ተባረረ እንድንባረር፣ እርሱ እንደ ተራቆተ እንድንራቆት አስቦና አቅዶ ነበር። ይህንንም አሳክቷል። ለእግዚአብሔር ባለመታዘዝ እግዚአብሔር ትሆናላችሁ ሲል አምነን ተቀበልነው እንጂ እርሱስ እየሸነገለን ነበር። እውነት ከአፉ አይወጣም እንጂ እርግጡን ቢናገር ኖሮ ትክክለኛው ሐሳቡ እንደ እግዚአብሔር እንድትሆኑ ከዛፉ ፍሬ ብሉ ሳይሆን እንደ እኔ እንድትሆኑ ከዛፉ ፍሬ ብሉ ነበር። ሊመክረን የመጣው ወዶን ሳይሆን ጠልቶን ነበር። አመፃ ወፅአት እመዛግብቲሃ ያለው ቅዱስ ሄኖክ ይህንን አብራርቷል። ኃጢአት ከማደሪያዎቿ ከአጋንንት ተገኘች፣ ያልወደደችው የሔዋንንና የአዳምን ልቡን አገኘች። ዝናብ በምድረ በዳ ጠል በተጠማች ምድር እንዲያድር እርሷም በእነርሱ አደረች። ኃጢአት ከማደሪያዋ ከአጋንንት ተገኘች የሚለው ቃል ሰይጣን በራሱ ኃጢአትን የፈጠረ ኃጢአተኛ መሆኑን ያሳያል። ምክንያቱም ድንጋይ ከድንጋይ ሲጋጭ እሳት እንደሚፈጠር ሰይጣን ኃጢአትን ከራሱ አመነጨ እንጂ እርሱን ያሳተው ሌላ ሰይጣን አልነበረም። ሐሰትን ሲናገር ከራሱ ይናገራል ይላል ወንጌል፣ ሄኖክ ምዕራፍ 12 ቁጥር 3፣ ዮሐንስ ምዕራፍ 8 ቁጥር 40። ሰይጣን ወደ ሔዋን ለማሳት ሲመጣ በእባብ ሥጋ ተሰውሮ ነበር። ይደንቃል። መጽሐፍ ቅዱስን አስተውሎ ያነበበ ሰው ሰይጣንን እንዲሁ ሲሽሎኮሎክ፣ የሌሎችን አንደበት እየዞረ ሲዋስና ራሱን ሲደብቅ ያገኘዋል። በባቢሎን ንጉሥ ውስጥ ሲሸሸግ፣ በጢሮስ ንጉሥ ውስጥ ሲያድር፣ በፋርስ መንግሥት አለቃ ተመስሎ ገብርኤልን ሲቋቋም፣ በምድረ በዳ ነፋስ ተመስሎ የኢዮብን ቤት ሲመታና በብሄሞትና ሌዋታን ተመስሎ የኢዮብን ሥጋ ከአጥንቱ በፍርሃት ሲያላቅቅ፣ በሐዲስ ኪዳንም አንድ ጊዜ በጴጥሮስ አድሮ አይሁንብህ ሲል፣ አንድ ጊዜ በይሁዳ አድሮ ጌታን ሲያሻሽጥ፣ በአይሁድ አድሮ ሲያስጨክንና ሲያስገርፍ፣ በብርሃን መልክ ተመስሎ ራሱን ሲለውጥ፣ በሐናንያ ልብ ገብቶ መንፈስ ቅዱስን ሊያታልል ሲሞክር፣ ጳውሎስን ከአገልግሎቱ ሲያዘገይ፣ ለጳውሎስ የሥጋ መውጊያ ሆኖ ጎኑን ሲወጋ፣ የጢሞቴዎስን ሆድ ሲቆርጥ፣ በማይታዘዙ ልጆች ላይ ተቀምጦ ሲሠራ፣ እንዲሁ እንደተወነ ዘመኑን ፈጀ። የሚገርመው እኛ አልነቃልን እንጂ ሰይጣን ለመጣ ለሄደው ትውልድ ለፈተና የሚቀርብበት መንገድ ብዙም ያልተራራቀና ካሳተበት የፈተና ቅርጽ ብዙም ያልተለየ ነው። በሐዲስ ኪዳን እንኳን ክርስቶስ የእግዚአብሔር ልጅ መሆኑን ገና እርግጠኛ ሆኖ ባላወቀበት ጊዜ በምድረ በዳ ሲፈትነው ያቀረባቸው የፈተና ዘዴዎች ሔዋንን ከፈተነበት መንገድ ጋር በጣም ተመሳሳይ መሆኑ ለሰው ልጅ ካለው ንቀት የተነሳ ለፈጠራ ችሎታው ብዙም እንደማይጨነቅና ተጫዋቾቹን እንጂ ጨዋታውን እንደማይቀይር ያሳያል። ሔዋንን ከዛፉ ፍሬ ብሉ አላት። ክርስቶስንም ድንጋዩን ዳቦ አድርገህ ብላ አለው። ሔዋንን ሞትን አትሞቱም ብሎ አበረታታት።
ክርስቶስንም ወደ ታች ራስህን ወርወር መላእክቱን ስለሚያዝልህ ሞትን አትሞትም አለው። ሔዋንን የምልሽን ምክር ከሰማሽ እንደ እግዚአብሔር ትሆናላችሁ አላት። ክርስቶስንም ወድቀህ ብትሰግድልኝ የዓለምን መንግሥታትን ሁሉ ሰጥሃለሁ አለው። ሔዋን ድል ተነሳች፣ ክርስቶስ ግን አሳፍሮ መለሰው። ማቴዎስ ምዕራፍ 4 ቁጥር 1 ወዳጄ አንተስ ጋር ሰይጣን እባብ ሆኖ መጥቶ አያውቅምን? የግድ እባብ ላይሆን ይችላል፣ ብቻ በሌላ መልክ መጥቶ አነጋግሮህ አያውቅም? ከፈጣሪ በላይ ለአንተ አሳቢ ተቆርቋሪ መስሎ ሆድ የሚያስብስህ ሁሉ እመንኝ እባብ ነው። በሕይወትህ ውስጥ እግዚአብሔር ከሰጠህ ብዙ ዛፎች ይልቅ የከለከለህን እጽ ነግሮህ አያውቅም? በተሰጠህ ብዙ ነገር ከማመስገን ይልቅ የተከለከልከውን ትንሽ ነገር አሳይቶ ሕይወትህን መራራ አድርገህ ከፈጣሪ እንድትጣላ ያደረገ ሁኔታ ካለ የገነቱ እባብ አንተም ጋር መጥቷል ማለት ነው። በተለይ ኑሮህ ገነታዊ ከሆነና ከተደላደልክ እባብ ወደ አንተ እንደሚመጣ ጠብቅ። የምስጋና ሕይወትህን ሊነጥቅህና ያጣኸውን ብቻ የሚያሳይ መነጽር ሊያጠልቅልህ ወደ አንተ ይመጣል። ለአንተስ የጋበዘህ እጸ በለስ ምንድን ነው? አንድ ጊዜ ቀምሰኸው ዕድሜ ልክ የምታለቅስበት ነገር የለም? አትብላ ከተባልከው ነገር ውስጥ መጥቶ እያሳየ ያስመኘህ እንደ ሔዋን ያስጎመጀህ ነገር የለም? ለመብላት የሚያሳሳህ የተከለከለ ፍሬ ባንተ ሕይወት ውስጥ የለም? ካልጠፋ ዛፍ እያየህ በጉጉት የጎመጀህበት ነገር የለም? የእግዚአብሔርን ትእዛዝ እንድትጠራጠርና አስፈላጊነቱ ላይ ጥያቄ እንድታነሳ ያደረገ ፈተና የለም? የሰው ባል፣ የሰው ቤትና ንብረት፣ የሰው ዕውቀትና ስኬት እያሳየ ያንተ ያልሆነውን እንድትመኝ የሚያደርግህ ፈተና በአንተ ሕይወት ከመጣ እመነኝ፣ የቀደመው እባብ ወደ አንተም ጎራ ብሏል። አንዳንድ ጊዜ ብትበሉ ሞትን አትሞቱም፣ መልካምና ክፉን እንዳታውቁ ብሎ ነው የሚለውን ምክር እየሰማን እንኳን የሚያናግረን ሰይጣን ሊሆን እንደሚችል አንጠረጥርም። ለምሳሌ በድንግልና ለሚኖር ወጣት ለምን ከጋብቻ በፊት ሩካቤ አትፈጽምም ብሎ ይጠይቀዋል። እስካሁን ድረስ ምንም አታውቅም፣ እንዲያው ምንም ምንም ብሎ ያሸማቅቀዋል። ባልበላት አንዲት ፍሬ ምክንያት እህል ቀምሶ እንደማያውቅ እንዲሰማው ያደርገዋል። እግዚአብሔር እኮ ከዝሙት ሽሹ፣ ዝሙት የሰውነትን መቅደስ ያፈርሳል ብሏል ብሎ ወጣቱ ይመልሳል። እባቡ ደግሞ ይቀጥላል። መቅደሱ ስለሚፈርስ አይደለም፣ ከጋብቻ በፊት ግንኙነት ማድረግ ምን እንደሆነ እንዳታውቅ ብሎ ነው ይላል። ባለትዳሮቹም እስከ ዛሬ ከባለሽ ውጪ ከማንም ጋር ሄደሽ አታውቂም እያለ የማመንዘርን እጸ በለስ ይጋብዛል። ባንቺ አልተጀመረም፣ እንዴት ይህንን ሕይወት እስከ ዛሬ አልቀመሽውም እያለ ያሸማቅቃቸዋል። ከዚያም ሌላ ቀን ኃጢአት ነው ብለው የተከለከሉትን ፍሬ ጎምጅተው እንዲቀጥፉና ወደ ኋላ መመለስ በማይችሉበት ትዳራቸውን እንዲያበላሹ አድርጓል። እስከ ዛሬ ካልቀመስከው እንዴት ታውቀዋለህ? ምኑን ኖርከው ታዲያ? ምን ችግር አለ? ብታየው እኮ ዓለም ነው፣ አንድ ጊዜ ብታደርገው አትሞትም ይልሃል። በንግግሩ እንኳን እባብ መሆኑን ካልጠረጠርክ ምክሩን ሰምተህ የዝሙትን ፍሬ ትበላለህ። እንደ አዳምና ሔዋን ራቁትህን መሆንህን ትረዳለህ፣ ትሸማቀቃለህ። ከዚያ ሲጫወትብህ ይኖራል። ብዙ ታዳጊ ወጣቶችን በዚህ መንገድ ወደ ስካርና ሱስ፣ ወደ አደንዛዥ እጽ ባርነት የከተተው ሔዋንን ባናገረበት መንገድ እያናገረ ነው። ሰው ለማወቅ ያለውን ጉጉት በሔዋን የተረዳው ዲያብሎስ ወጣቶችን የገዛ ጓደኞቻቸውን እንደ እባብ እየተጠቀመ ያግባባቸዋል። እንዲህ የሚባለውን ጭፈራ ቤት እስከ ዛሬ አታውቀው? ይህን መጠጥ እስከ ዛሬ አልሞከርከውም? ይህንን እጽ እስከ ዛሬ አልወሰድክም? ታዲያ አንተ ምን ኖርከው? ወጣት አይደለህ እንዴ? ባክህ እግዚአብሔር ከልክሏል። ኃጢአት ነው የሚባል ነገር የለም። ሞትን እንደሆነ አትሞትም። እስቲ አንድ ጊዜ እየው፣ ከዛ በኋላ እስከ ዛሬ መቆየትህም ይቆጫል ብሎ ብዙ የዋህን ወጣቶችን በማይሸከሙት የመንፈስ ውድቀት ውስጥ ከቷቸዋል። በመጠጥና በሌላ ነገሮች ሱስ ዛፍ ውስጥ ራሳቸውን ደብቀው አዳም ሆይ ወዴት ነህ ብሎ ፈጣሪ ሲጠራቸው ራቁቴን ስለሆንኩኝ ፈራው፣ ተሸሸኩ የሚሉ የእባብ መርዝ ምስኪን ሰለባዎች ብዙ ናቸው። እግዚአብሔር ግን ወደ አዳም እንደመጣ የእባብን ምክር ሰምተው ወደ ጠፉ ልጆቹ ሁሉ በፍቅር ፍለጋ ይመጣል። ወደ አዳም ሲመጣ የመጣው የሰው እግርና ዳና እያሰማ ነበር። ነጎድጓድ እያስጮኸ፣ መብረቅ እየወረወረ፣ ዛፎቹን እየገነደሰ በታላቁ ቁጣ ቃል እያስፈራራው አልነበረም። በቁጣችሁ ላይ ፀሐይ አይግባ ያለው አምላክ አዳም ወደ እርሱ እንዳልመጣ ሲያይ
በማታ እርሱ ሊፈልገው ወጣ። በመለኮታዊው ክብር ምድርን ያንቀጠቀጠ ሳይሆን በሰው የእግር ኮቴ ድምፅ ወደ እርሱ መጥቶ ጠራው። ወዳጄ፣ ይህንን ትምህርት ስትሰማ ቆም ብለህ የአንተን እባብ የአንተን ዕፀ በለስ ለይታ አስብ። በፍጹም በየትኛውም መንገድ እባብ በእኔ ሕይወት ውስጥ መጥቶ በጭራሽ አያውቅም ካልከኝ ደግሞ ትንሽ ዞር ዞር ብለን አንተነትህን ከዚሁ ታሪክ ውስጥ አብረን እንፈልገው። አንተን ለኃጢአት የገፋፋ እባብ ባይገጥምህም ምናልባት አንተ በምክርህ እባብ የሆንክበት ሰውስ የለም? እባቡ አንተ ሆነስ ቢሆን? ያም ባይሆን ሔዋንን ሆነ ፍሬ ቀጥፈ ያበላኸው የኃጢአት ተጋባዥ የለም? ወይም ፍሬ ሰጥታህ ሳትጠይቅ እንደ አዳም የተቀበልካት ሔዋን የተቀበልሽው አዳም የለም ይሆን? እባብንም ሔዋንንም አዳምንም እኔ አላውቅም ካልከኝ ግን ያንተን ቦታ ለመጨረሻ ጊዜ ልናገር። ምናልባት ዕፀ በለስ ሆነህ ይሆን ብዬ ፈራለሁ። አንተን ለማግኘት ብለው የተማከሩና ከፈጣሪ የተጣሉ በአንተ ተሰናክለው የወደቁ በአንተ ተሰናክለው አምላክን ያጡና የሚማረሩብህ ሰዎች በአንተ ሕይወት ካሉ እመነኝ ዕፀ በለስ ነህ ማለት ነው። ሰዎች አንጋጠው እያዩ ሊቀጥፉ የሚሹህ የኃጢአት ዛፍ ላይ የተንጠለጠልክ ፍሬ አንተ ነህ ማለት ነው። ከዛፍ ላይ በፍቅር እንደቀጠፈው ቁመተ አጭር ፍሬ እንደ ዘኪዮስ ከዛፉ ውረድ ብሎ ለቤትህ መዳን ያደርግልህ እንጂ ሌላ ምን እልሃለሁ? ምናልባት እንደ እኔ ሁሉም ጋር ራስህን አግኝተው ይሆን? ሰኞ እባብ፣ ማክሰኞ በለስ፣ ረቡዕ አዳም፣ ሐሙስ ሔዋን እየሆንክ ትኖር ከሆነም እመነኝ ከአዳምና ሔዋን የበለጠ ምሕረትን የምንሻው እኔ እናንተ ነን። ኃጢአት ሰርተን ብንሸሸግም ከፈጣሪ ዓይን ግን አንሰወርም። ምክንያቱም የትም ብትደበቅ በምንም አይነት ቅጠል ብትሸፈን እግዚአብሔር ያይሃል። እርሱ እንደሆን የቱንም ያህል ብትሸሸውም ይከተልሃል። በአዳም ታሪክ የሆነውን ተመልከት። ሰው ከእግዚአብሔር አመልጣለሁ ብሎ ሲሸሽ በመጨረሻ እግዚአብሔር ራሱ ሰው ሆነ። አንተ ከእርሱ ስትሸሽ አንተን ሆኖ የሚቀርብህ ጌታን ተመልከተው። ከራሳችን መሸሽ መቼም አንችልምና አምላካችን ለእኛ ከኛ የሚቀርብ አምላክ ነው። በገነት ዛፎች መካከል እንደነበረው አዳም እርቃንህን መሆንህንም አስታውስ። እርቃኔንስ አልቀረሁም ካልክ ደግሞ ጎስቋላና ምስኪንም ድሃ እውርም የተራቆትክ መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ አፍረት እንዳይገለጥ ነጭ ልብስን እንድታይም ዐይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እንግዲህ ከወዴት እንደወደግ አስብ፣ ንስሐም ግባ። ራእይ ምዕራፍ 3 ቁጥር 18። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።